የፌዴራል የክልሎችና የከተማ አስተዳደሮች የኢንቨስትመንት ኮሚሽኖች የዘጠኝ ወራት አፈጻጸም የገመገመ መድረክ በጅማ ከተማ ተካሄደ። በመድረኩም ሁሉም የኢንቨስትመንት ኮሚሽኖች የዘጠኝ ወራት አፈጻጸማቸውን አቅርበዋል። በኢንቨስትመንት መስክ በዘጠኝ ወራቱ የተመዘገቡ ስኬቶችና ጉድለቶች ቀርበው ውይይት ተደርጎባቸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ናሜና ምክትል ኮሚሽነር ተመስገን ጥላሁን ቀጣይ አቅጣጫዎችን አስቀምጠዋል። በዚህ ውይይት ወቅት በተያዘው በጀት ዓመት 9 ወራት ከ2 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳብ መቻሉን የኢትዮጵያ ኢንቨስትመንት ኮሚሽን ገልጿል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6.7% ብልጫ የሚያሳይ ነው። በኢንቨስትመንት መስኩ በ9 ወራቱ ለ58600 በላይ ዜጎችም የስራ ዕድል ተፈጥሮላቸዋል። የውይይት መድረኩ ተሳታፊዎች በጅማ ከተማ የሚገኙ ታሪካዊ ስፍራዎችን የጎበኙ ሲሆን የአረንጓዴ አሻራ የችግኝ ተከላም ተከናውኗል። መረጃው የኢትዮጵያ ኢንቨስትመንት ኮሚሽን ነው።